ሰላም ጤና ይስጥልን የተከበራችሁ የአባይ ዩቲዩብ ተከታታዮች የለቱን አጫጭርና ሰበር መረጃዎች ይዤላችሁ መጥቻለሁ። ከመረጃዎች መካከል የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ ሊቀመንበር የሆኑት የአቶ ዳውድ ቤት በፌደራል ፖሊስ እንደተከበበ የወጣ አዲስ መረጃ አለ። የዚህን መረጃ የማደርሳችሁ ሲሆን ከዚህም በተጨማሪ አንድ የትግራይ ቴሌቪዥን አብያ ጋዜጠኛ የሆነ ጠፍቶ ወደ አዲስ አበባ እንደመጣ ታውቋል። የዚህን መረጃ ማደርሳችሁ ሲሆን ሌሎች አጫጭርና ወቅታዊ መረጃዎችንም አጠራጠር እያደረኩ ለ10 ደቂቃ ማደርሳችሁ ይሆናል። ከኔ ጋር አብራችሁኝ ቆዩ። ወደ መጀመሪያው መረጃ ሲሄድ እንግዲህ በሀገራችን ኢትዮጵያ የኮሮና ቫይረስ ሁኔታ እጅግ አሳሳቢ ደረጃ ላይ እየደረሰ እንደሆነ ታውቋል። ከቀን በቀን እጅግ በማይታመን ሁኔታ በእጥፍ እየጨመረ ነው የመጣው። ለምሳሌም ያህል በአምስት ቀናት ብቻ የ36 ሰዎች ህይወት አልፏል። ባለፉት አምስት ቀናት ብቻ ነው እንግዲህ በኢትዮጵያ ከኮሮና ቫይረስ ጋር በተገናኘ የ36 ሰዎች ህይወት እንዳለፈ የታወቀው። በተጨማሪም ባለፉት አምስት ቀናት በተደረገው የላብራቶሪ ምርመራ 2737 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። እንግዲህ ያለው መዘናጋት አሁንም ካልተቀረፈ ወረርሽኙ ከፍተኛ አደጋ መፍጠሩና ፍጹም ከቁጥጥር ውጭ መሆኑ እንዲሁም የብዙ ሺዎች ህይወት መቅጠፉ አይቀሬ ነው ተብሏል። ስለዚህ ሁላችንም እጅግ በከፍተኛ ሁኔታ ከዚህ ከኮሮና መጠንቀቅ እንዳለብን በዚሁ ለማሳሰብ ወዳለሁ። ወደ ቀጣዩ መረጃ የሳልፍ ደግሞ የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ ሊቀመንበር የሆኑት የአቶ ዳውድ ኢብሳ ቤት በፌዴራል ፖሊስ መከበቡን የፓርቲው ቢሮ ኃላፊ አቶ ገዳ ኦልጅራ ለቢቢሲ ተናግረዋል። አቶ ገዳ በአቶ ዳውድ ኢብሳ ቤት አካባቢ የሚገኘው የጸጥታ ኃይል የሊቀመንበሩን ደህንነት ለመጠበቅ መስራቱን ከፖሊስ መስማታቸውንም ተናግረዋል። የአቶ ዳውድ ኢብሳ ቤት መከበብን ለቢቢሲ ያረጋገጡት አቶ ገዳ የታጠቁ ኃይሎች በመኖሪያ ቤቱ ዙሪያ እንደሚገኙ አስታውቀዋል። ኃላፊው አቶ ዳውድ ኢብሳ ከመኖሪያ ቤታቸው መውጣትና መግባት እንዳልቻሉና ወደ ውጪ የሚወጡ ከሆነም በጸጥታ ኃይሎች በቁጥጥር ስር ሊውሉ እንደሚችሉ ስጋታቸውን ተናግረዋል። በተጨማሪም የግንባሩ ሊቀመንበር አቶ ዳውድ ከሶስት ቀናት በፊት በፖሊስ ቁጥጥር ስር ውለው ከአንድ ቀን በኋላ መፈታታቸውን አቶ ገዳ ገልጸዋል። ዋና ሊቀመንበራችን በፖሊስ ቁጥጥር ስር ነው ያሉት። እንደ ልባቸው ተንቀሳቅሰው የዕለት ተዕለት ስራቸውን ማከናወን አልቻሉም ሲሉ አቶ ዳውድ ከቤታቸው መውጣት እንዳልቻሉ ተናግረዋል። አቶ ገዳ እንደሚሉት አቶ ዳውድ ብቻ ሳይሆኑ በቤታቸው ውስጥ ያሉ የቤተሰባቸው አባላትም ከመኖሪያ ግቢው መውጣትም ሆነ ወደ ውጭ ባት ተከልክለዋል። አቶ ገዳ ካሉት የእንቅስቃሴ ገደብ በተጨማሪ የአቶ ዳውድ ኢብሳ ስልክ ከሶስት ቀናት በፊት ጀምሮ እየሰራ እንዳልሆነም ተናግረዋል። የአቶ ዳውድ ኢብሳ ቤት ለምን እንደተከበበ የሚያውቁት ነገር አለ ወይ ተብለው የተጠየቁት አቶ ገዳ ፖሊስ ይህን ያደረገው ለእሳቸው ወይም ደግሞ ለአቶ ዳውድ ደህንነት ሲባል እንደሆነ ተነግሮኛል ይላሉ። ይሁን እንጂ ሰው እንዳይገባና እንዳይወጣ እየተከለከሉ ደህንነት ለመጠበቅ አይመስለኝም ይላሉ። የአቶ ዳውድ ስልክ ስለማይሰራ ከራሳቸው ተጨማሪ መረጃ ማግኘት አልተቻለም ሲሉም ከሊቀመንበሩ ጋር መገናኘት አዳጋች እንደሆነባቸው ገልጸዋል። ሁኔታውን በተመለከተ የፌዴራል ፖሊስ ኮሚሽን ቃል አቀባይ ጀይላን አብዲ የተጠየቁ ሲሆን እሳቸው ስለ ጉዳዩ ምንም አይነት መረጃ እንደሌላቸው ተናግረዋል። ወደ ቀጣይ መረጃ የሳልፍ ደግሞ የትግራይ ክልል ቴሌቪዥን ዜና አንባቢ ጋዜጠኛ ቴዎድሮስ አለማየሁ የተባለ በትግራይ ቴሌቪዥን ውስጥ ባለው ጫና ምክንያት ከትግራይ ክልል መቀለ ከተማ በመጥፋት አዲስ አበባ መግባቱ ተገልጿል። ጋዜጠኛ ቴዎድሮስ በትግራይ ክልል ቴሌቪዥን ጣቢያ ለሁለት ዓመታት የነበረኝ ቆይታ የሙያ ነጻነትና ስነ ምግባርን የጣሰ ነበር ብሏል። ጋዜጠኛ ቴዎድሮስ ከሁለት ዓመት በፊት በትግራይ ክልል መንግስትና ቴሌቪዥን ጥሪ ወደ ትግራይ ሂዶ እንደነበረም አክሎ ገልጿል። ክቡራን ተከታታዮች የዚህን ጋዜጠኛ ሙሉ ቃለ መጠይቅ ለመስማት ከፈለጋችሁ በቪዲዮ አንድ አፍታ ቲዩብ የሚባል አለ። እዚሁ የዩቲዩብ ቻናል ነው። እንግዲህ በዚህ ገብታችሁ ጋዜጠኛው እስኪ ለምን እንደለቀቀ በምን ሁኔታ እንደመጣ ሙሉ መግለጫ ወይም ደግሞ ኢንተርቪው አለው። ይህንን መከታተል ትችላላችሁ። ወደ ቀጣዩ መረጃ የሳልፍ ደግሞ በሰሜን ኮሪያ እንግዲህ እስካሁን ድረስ እንደሚታወቀው ሰሜን ኮሪያ ምንም አይነት የኮሮና ቫይረስ ያልገባባት ሀገር ተብላ ስትጠቀስ ነበረ።
በዛሬው ዕለት እንግዲህ የወጣው መረጃ እንደሚያመለክተው በሰሜን ኮሪያ የመጀመሪያው የኮሮና ቫይረስ ተጠርጣሪ እንደተገኘ ተገልጿል። ሰሜን ኮሪያ ውስጥ የመጀመሪያው የተባለው እንግዲህ የኮሮና ቫይረስ ወይም ደግሞ ኮቪድ-19 የተጠረጠረ ሰው መገኘቱ የተሰማው በዛሬው ዕለት ነው። ኪሲኤንኤ የተባለ የሀገር ውስጥ ቴሌቪዥን ጠቅሶ ቢቢሲ እንደዘገበው ቫይረሱ እንዳለበት የተጠረጠረው ግለሰብ ከ3 አመት በፊት ወደ ደቡብ ኮሪያ ከርቶ ሂዶ የነበረ ሲሆን በቅርቡ በድንበር በኩል ወደ ሰሜን ኮሪያ ከተመለሰ በኋላ የቫይረሱ ምልክቶች ታይተውበታል ተብሏል። ይህንንም ተከትሎ የሀገሪቱ መሪ ኪም ጆንግ ኡን ከፍተኛ ባለስልጣኖቻቸውን ሰብስበው ከደቡብ ኮሪያ ጋር በምትዋሰነው የድንበር ከተማዋ ኬንሶንግ ላይ የእንቅስቃሴ ገደብ እንዲጣል አድርገዋል። ወደ ሌላኛው መረጃ የሳልፍ ደግሞ የብራዚል ፕሬዝዳንት ኮቪድ-19 ወይም ደግሞ ኮሮና ቫይረስ ነጻ መሆናቸው ተጠቅሷል። የብራዚሉ ፕሬዝዳንት ያር ቦልሳሪኖ ለአራተኛ ጊዜ በተደረገላቸው የኮሮና ቫይረስ ምርመራ ከቫይረሱ ነጻ መሆናቸው መረጋገጡን በትናንትናው ዕለት ተናግረዋል። እንግዲህ ይህ ፕሬዝዳንት ካሁን በፊት በተለያዩ ሚዲያዎች ሰምታችሁ ከሆነ የኮሮና ቫይረስ እንደ ጉንፋን ቁጠሩት ቀላል ነገር ነው በማለት ህዝባቸውን በማስተማር እሳቸው እንግዲህ ማስክ ሳያደርጉ በተለያዩ ህዝብ በተሰበሰበባቸው ቦታዎች በመገኘት ተከሰውም ጭምር ነበረ። ታዲያ በቅርቡ የኮሮና ቫይረስ እንዳጠቃቸው ተገልጾ ነበር። እንግዲህ የኮሮና ቫይረስን አሽፎበታል ይህ ሰው፣ የኮሮና ቫይረስ አይለቃቸውም እስከ ህይወት ማጣት ድረስ ይደርሳሉ ተብሎ ተገምቶ ነበረ። ነገር ግን ይህ ፕሬዝዳንት ከኮሮና ቫይረስ በዛሬው ዕለት ነጻ እንደሆኑ ተገልጿል። የተከበራችሁ እና የተወደዳችሁ የዩቲዩብ ቻናል ተከታታዮች እንግዲህ ለአሁን ያስኳቸውን መረጃዎች በዚህ ጨርሻለሁ። በሌላ መረጃ ተመልሼ የምመጣ ይሆናል። ለዚህ ቻናል እንግዲህ አዲስ ከሆናችሁ ይህን ቻናል ሰብስክራይብ በማድረግ በየጊዜው በየሰዓቱ አዳዲስ ወቅታዊ ትኩስ እና ጠቃሚ መረጃዎችን የምታገኙ ይሆናል። አሁኑኑ ቻናሉን አሁን ከምታዩት ቪዲዮ ዝቅ ብላችሁ ቀዩን በመጫን ሰብስክራይብ አድርጉ። ሀሳብ ካላችሁ ሀሳባችሁን ኮሜንት ላይ ብትጽፉልኝ የምመልስ ይሆናል። ምን አይነት ዝግጅት፣ ምን አይነት ፕሮግራም፣ ምን አይነት ነገሮችን ማስተካከል እንዳለብኝ ሀሳብ ልትሰጡኝ ትችላላችሁ። ስለዚህ እኔም በሀሳባችሁ መሰረት እያስተካከልኩኝ ነገሮችን ወደፊት የምንሄድ ይሆናል። ስለተከታተላችሁኝ እጅግ ደስ ብሎኛል። በሌላ መረጃ እስከምንገናኝ ድረስ በያላችሁበት የዓለም ክፍል እኔንም እናንተንም ሰላም ለሁላችን።